ያ የቤተሰባችን ነገር ነው እንጂ ያው ቀደም እንደነገርኩ በየግል እንሰራ ነበር በጥገና ማለት ነው። እሷ ደግሞ ያለ የኔ ማበር ሐሳብ መጣ። ከዛ በኋላ እሷ ወደ ማበሩ ሐሳብ አስገባናትና ያንን የምግብ ዝግጅቱን ትታ ወደዚህ በማ አንዳንድ ስልጣናዎችን በፒፕል ኒድ አማካኝነት መውሰድ ጀመርን። አሁን እነዚህ የምትያያቸው ስራዎች በከፊል በስልጣና የተገኙና በራሳችንም ከፒፕል ኒድ ጋር ግንኙነት ጀመርን። እና ፒፕል ኒድ ያንን ብር ሲተባበረን አሁን በሙሉ አቅም ማለት ባይቻለም አሁን ባለንበት ደረጃ እያመረትን ያለነው